እኔ ቀን ገብ ያለኝ ቀን ሰራለሁ ለነሱ ቢጣቅማቸው ብዬ ቤት ክራይ እንዳሰጡኝ ይሄ ቀን እስኪያልፍ ጤፍ ለልጆቻቸው ሸመቶ ብያለሁ። ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? የወይዘሮ ዛህራን የመሰሉ ሌሎችም ኢትዮጵያውያን ቤት ኪራይ በተለያዩ ክልል ያሉ በዚህ በአስጨናቂ ወቅት የቤት ኪራይ አልቀበልም እስከ ጉዳዩ እስኪጠናቀቅ ድረስ ትብብር እናረጋለን ሁላችንም አብረን አንድ ላይ ተያይዘን ነው ችግሩ መጋፈጥ ያለብን ያሉ ኢትዮጵያውያን እንዳሉ ሰምታችኋል። በሶሻል ሚዲያ ላይም ፎቶአቸው ወይ ታሪካቸው ሲዘዋወር ያያችኋቸዋሉ። ወይዘሮ ዛህራ ደግሞ ሁለት ተከራዮች አሏቸው። እንግዲህ በዚህ ችግር ወቅት እሳቸውም ችግር ላይም ሆነው ግን ችግሩ የኔ ችግር የኔ ገንዘብ ችግር ከሙሉ በቃ ይሄ ከአለም ችግር አይብስም ብለው እንግዲህ የራሳቸውን ጉዳይ ወደ ጎን አስቀምጠው ለሁለት ተከራዮቻቸው በኪራይ ይሄ የኮሮና ወረርሽኝ ጉዳይ እስኪጠናቀቅ ድረስ ብለው የወሰኑትን ውሳኔ በዚህ ጉዳይ ላይ ያሉትን የተናገሩትን እንደዚሁም ተከራዩ የተናገሩትን ነው ይዘንላችሁ የቀረብነው። እንደዚህ አይነት ታሪኮችን ማበረታቻ ይሆናሉ ብለን እናስባለን። ብዙ የደስ የማይሉ ታሪኮች ሁሉ ጊዜ እንሰማለን። ለምሳሌ እንደዚህ የሚያረጉ እንዳሉ ሁሉ ዶክተሮችን ነርሶችን የጤና ባለሙያዎችን ከቤት ያባረሩ ያሉ ሰዎች እንዳሉም ሰምተናል። ያ መሆን የሌለበት ነገር ነው ሲሆን እንዲመደጋገፍ በተለይ ደግሞ በአሁን ሰዓት የጤና ላይ የሚሰሩ ወገኖቻችንን ዜጎችን ማበረታታት ማገዝ የሚገባበት ወቅት ላይ ነው ያለነው። ያው መቼም ያንድ ሁለት መጥፎ ስራ ገኖ ስለሚወጣ ነው እንጂ በጥሩ የሚ ሰራው ነገር ይበልጣል ብለን እናስባለን። የወይዘሮ ዛህራና የተከራያቸውን ተመለከቱ ዘንድ እንጋብዛችኋለን። አቶ ዘሩ አማረ ይባላሉ። በአንድ የመንግስት መስሪያ ቤት ሰራተኛ ሲሆኑ በአዲስ አበባ ሳንሱሲ በሚባል አካባቢ በወይዘሮ ዛህራ ቤት ተከራይተው 4 አመታትን አሳልፈዋል። በቆዩባቸው አመታት ለሌሎችም ተምሳሌት የሚሆን የቤተሰባዊ ግንኙነት እንዳላቸው ነግረውናል። ከሰሞኑ መንግስት የኮሮና ቫይረስ ለመከላከልና ለመቆጣጠር የመንግስት ሰራተኞች የተወሰኑት በቤታቸው ሆነው ስራቸው እንዲከውኑ ሌሎች ደግሞ በረፍት መልክ ለተወሰኑ ቀናት በቤታቸው እንዲቆዩ ሲወሰን አቶ ዘሩም የዚህ ህድል ተጠቃሚ ናቸው። ይህንን ተከትሎ በቤታቸው መዋል ይጀምራሉ። ይህንን የተመለከቱት ወይዘሮ ዛህራም ለተከራዮቹ አንድ መልክት ይዘው ወደነ አቶ ዘሩ ቤት ያቀናሉ። ከአሁን ሰዓት ጀምሮ የቤት ኪራይ የምትከፍልበት ምክንያት የለም። የቤት ኪራይ ለልጆቻችሁ ነው መሆን ያለበት። ስለዚህ እንደዚህ አይነት ነገር ነው መሆን ያለበትና የቤት ኪራይ ለኔ የምከፍለኝ ነገር የለም የሚል ሐሳብ ነው ያመጡትና አይ ችግር የለም እኮ ደሞዝ አልተቋረጠም ችግርም አልደረሰብንም በፍጹም እንደዚህ አይነት መሆን የለበትም እናም ስንላቸው ሞራላዊም ሌላም ችግሮች ስለሚኖሩ እነዚህን ችግሮች ለመወጣት ከሞራልም አንጻር ከሁሉም አንጻር እኔ በኩሌን አንድ ኢትዮጵያዊ ማድረግ ያለብኝ ነገር የቤት ኪራይ የምቀበልበት ምክንያት የለም ነው ያሉት። የቤቱ ባለቤትና በጎ አድራጊዋ ወይዘሮ ዛህራ ድንደር በበኩላቸው ውሳኔው በተለይ ጊዜው ወገን ለወገን ደራሽነቱን የሚያሳይበትና የአንድነትና የመተሳሰብ ባህላችንን ይበልጥ አጠናክረን ነገን ለመሻገር በማለም የወሰኑት መሆኑን ይናገራሉ። እኔ ቀን ገብ ያለኝ ቀን ሰራለሁ ለነሱ ቢጣቅማቸው ብዬ ቤት ክራይ እንዳሰጡኝ ይሄ ቀን እስኪያልፍ ጤፍ ለልጆቻቸው ሸመቶ ብያለሁ። አንደኛው ደግሞ ወንደላጤ ነው አንተ ማሰጠኝም የምትፈልጎ ነገር አርግ ይሄ ቀን እስኪያልፍ ችግር ለሁላችንም ነው ለሙላ ዓለም ነው የመጣው እና እቺ ባለን በትንሽ አቅማችን ብንተባበር ብዬ ይሄ ከራሴ በዚህ ነው የጀመርኩት። ደስታንም ሆነ ችግሮችን ተባብሮና ተሳስቦ መሻገር ነገ በኢኮኖሚው ሆነ በማህበራዊ ዘርፍ የተሻለች ሀገር ለመፍጠር ወሳኝ ነው። ይህንን ተግባራዊ በማድረግ በኩል ወይዘሮ ዛህራ ድንደር ትልቅ ተምሳሌት ናቸው። በአሁኑ ወቅት በአገራችን የተከሰተውን የኮሮና ቫይረስ ለመከላከልና ለመቆጣጠር የሚደረገው ጥረት ስኬታማ እንዲሆን ሁሉም ዜጋ በሚችለው መንገድ የድርሻውን የሚያበረክትበት ወቅት ነው። ይሁን እንጂ በተቃራኒው የዋጋ ግሽበት በመፍጠር ያላግባብ ለመበልጸግ የሚጥሩ አካላትም እንዳሉ የተስተዋለ ጉዳይ ነው። ወይዘሮ ዛህራ እንደሚሉት አሁን ላይ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር እያንዳንዱ ዜጋ የራሱን ኃላፊነት መወጣት ያለበትና ያለው ለሌለው በማካፈል ችግሩን በጋራ የምንከላከልበት ወቅት መሆን ይገባል። እቺ ቀን ነገ ታርፋለች ላለ ይኖራል ለሄደ ይሄዳል ግን ነዋሪ ሆኖ ማን እንደሚኖር ማን እንደሚሞት ሳያቅ እቃላይ የሚጨምሩ ሰዎች እኔ በበኩሌ በጣም አዝኛለሁ። ይሄን ወረርሽኝ መከላከል የምንችለው እያንዳንዳችን የተለያየ የራሳችንን አስተዋጽኦ አድርገን
ንጽህናችንን በመጠበቅ በመተጋገዝ በደረጃችን በችሎታችን ይሄን ያክል ከተጋገዝን ማልፍ ነገር የለም። ዜጎች ባንድነትና ባብሮነት ከተንቀሳቀሱ ማናቸውንም የሚገጥሙ ችግሮችን ለመሻገር አያዳግትም። እና ማሁን ላይ የተከሰተውን የኮሮና ቫይረስ ለመከላከልና ለመቆጣጠር በሚደረገው ጥረት እያንዳንዱ ዜጋ የድርሻውን ካበረከተና የሚጠበቅበትን ከተወጣ ሀገሪቱ ከቫይረሱ ነጻ የምትሆንበት ቀን ሩቅ አይሆንም። የነወይ ዘሮ ዛራ እና የሌሎች በጎ ተግባር የሚያሳየው አውነታም ይህንኑ ነው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወነናንት ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።